መዲናችን አዲስ አበባ ከቀን ወደ ቀን የሚያምሩና ለእግረኛም ሆነ ለተሽከርካሪ ምቹ መንገዶችን እየገነባች ትገኛለች። ከነዚሁ መንገዶች መካከል በጥቂቱ ወደ እናንተ አደርሳለሁኝ። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ሚለውን በተን በመጫን የአይዞን ቤተሰብ እንቀላቀል ማለት ፈልጋለሁ። ሀሳብ አስተያየት ካላችሁ ኮመንት ላይ ጻፍ አድርጉልኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ ሼር ይደረግ ለማለት ወዳለሁኝ። ከዚህ በፊት እንደማረገው የአዲስ አበባ ጎዳናዎችን አስቃኛችኋለሁኝ። ከዚህ በፊት በክላሲካል ብቻ ነበር ወደ እናንተ ማደርሰው፣ ስለ መንገዱና ስለ ሰፈሩ አንዳንድ ነገር እያልኳችሁ ይህንን ቪዲዮ እንድትጋበዙልኝ ጠይቃለሁ። መነሻን ያረኩት ተክለ ሃይማኖት አደባባይ አድርገን በቴድሮስ አድርገን ወደ ታች የምንወርድ ይሆናል። እስከ መጨረሻው አብራችሁን ቆዩ። እንደምትመለከቱት በዚህ በኩል የታክሲ ወይም ደግሞ የባስ ፌርማታ ባለመኖሩ ምክንያት ያን ያህል የሚጨናነቅ መንገድ አይደለም። የቤት መኪኖች ይበዛሉ ወይም ደግሞ አቋራጩን የሚያውቁ ሰዎች ብቻ ይጠቀሙበታል ማለት ነው። የታክሲ መስመር አገልግሎት ባለመኖሩ ምክንያት ብዙዎቻችን በዚህ መንገድ አልፈን የምናውቅ አይመስለኝም። መንገዱም አዲስ ነው፣ በቅርቡ ነው የተጠናቀቀው። በቅርብ ማለት እንኳን ያን ያህል ባይቻልም ማለት ነው። እንደምታዩት ግራና ቀኝ እስካሁን ፈርሰው ያልተቀየሩ ያልታደሱ ቤቶች አሉ። በዚች በኮብልስቶኗ በኩል በጎላ ሚካኤል አድርጋችሁ ጥቁር አንበሳ በጀርባ በኩል መውጣት ትችላላችሁ። ወደ ሜክሲኮ ከሚወስደው መንገድ ነው። እዛ ጋር የምታያቸው ፎቆች የቸርችልን ቁልቁለት ስትወርዱ የምታገኟቸው አዲስ በቅርቡ የተሰሩ ፎቆች ናቸው። ይህንን ወንዝ እርግጠኛ አይደለሁም ስሙ። የምታዩት የአስፓልት መንገዱ በሁለት አቅጣጫ ሶስት መኪኖችን በአንድ ጊዜ መውሰድ ይችላል። የእግረኛ መንገዱም ሰፋ ያለ ነው። ይህ የምትመለከቱት ፊት ለፊት የቴድሮስ አደባባይ ክፍት ቦታ አለ። ከኔ በስተግራ በኩል እዚህ ጋር በቅርቡ የተሰራው ፕሮጀክት ላይ የተለያዩ ህዝባዊ ፕሮግራሞችን ማዘጋጀት እንዲያስችል ተደርጎ ሰፋ ተደርጎ እየተሰራ ይገኛል። የምታዩት ፊት ለፊት ሴባስቶፖል መድፍ የአጼ ቴድሮስን በማስታወስ አዲስ አበባችን ላይ ለመታሰቢያነት የተቀመጠው ቦታ ነው። ይህ ቦታ አሁን ላይ ከእድሳት በኋላ ዛፎቹ ተቆራርጦ ብቻውን ሆኗል። ያ ነገር እኔን አላስደሰተኝም። ምክንያቱ በሚጠየቅበት ሰዓት ከቸርችል ጎዳና እስከ ጫፍ እስከ መዘጋጃ ቤት ያለው ክፍት ሆኖ እንዲታይ በመፈለጉ ምክንያት አደባባዩ ላይ የነበሩ ዛፎች ተነስተዋል። ልክ እሱን እንደተሻገርን ወደ ፓርላማ ስንሄድ ሴጣን ቤት ተብሎ የሚጠበቀው የሆነ ጊዜ ላይ መነጋገር የነበረው በኢትዮጵያ የመጀመሪያው የሲኒማ ቤት ይገኛል። እሱን አለፍ እንዳላችሁ ይህ በእድሳት ላይ ነው ቢባልም እስካሁን ምንም የታየ ነገር የለም። መንገዱ አልቆ ተመርቆ ሌሎች ፕሮጀክቶች እየተሰሩ ነው። ስለ ሲኒማ ቤቱ ምንም የተባለ ነገር የለም። እዚህ ጋር የምታያቸው አሪፍ አሪፍ ሪል ስቴቶች ይገኛሉ። እንዲሁም ደግሞ እዚህ ጋር ካዩቸው ነገሮች ውዳሴ ክሊኒክ ወይ ሆስፒታል የሚባል ነገር አለና በጣም እንዳረሳው ካረገኝ ነገር አንዱ አዲስ ዓመት በመጣ ቁጥር የጳጉሜ ወራትን የነፃ ቼክአፕ አገልግሎት ለህብረተሰቡ ይሰጣል። በዛ ምክንያት ሊይዘው ችያለው። ይሄ አይሲዩ በወጣበት በኩል ወደ ፉል ውሃ አቋራጭ መንገድ አለው። የምታያቸው እዚህ ጋር በጣም የሚያማምሩ ሪል ስቴቶች እየተሰሩ ይገኛሉ። ፊት ለፊታቸው በጣም አሪፍ እይታ እንዲኖራቸው ተደርገው እየተሰሩ ነው። ወደ ቤተ መንግስት አቅጣጫ ማለት ነው። ምክንያቱም ደግሞ የሸገር አንድና ሸገር ሁለት ወይም ወዳጅነት አንድና ወዳጅነት ሁለት ፓርክ ፊት ለፊታቸው በመሆኑ ምክንያት ጠዋት ተነስተው ጀንበርን አሻግረው በሚመለከቱበት ሰዓት ቆንጆ እይታ ይኖራቸዋል ብዬ ገምታለሁ። የምትመለከቱት የወዳጅነት አንድ አጥር በዚህ በኩል በስተግራ ይገኛል። በስተቀኝ በኩል ደግሞ እየተገነባ ያለው የወዳጅነት ቁጥር ሁለት አደባባይ ይገኛል ማለት ነው። ውድ የቻናሌ ቤተሰቦች፣ በተለያዩ ጊዜዎች አሪፍ አሪፍ ቪዲዮዎችን ወደ እናንተ አደርሳለሁ። በተለይ ደግሞ አዲስ አበባችን ላይ እየተሰሩ ያሉ ግዙፍ ፕሮጀክቶች ምን ይመስላሉ፣ ተጀምረው የተጠናቀቁትን እናያለን፣ አዳዲስ በመሰራት ላይ ያሉትን እናስታውሳለን፣ ተረስተው የቀሩ ፕሮጀክቶችም ካሉ እነሱን እናያለን ማለት ነው።
ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ሚሎን በተን በመጫን ቤተሰብ ነው ማለት ፈልጋለሁ። ወደ ወዳጅነት የሰርግ ፕሮግራም ለማድረግ የሚገቡ ሰዎችን በግራ በኩል ያያየን ነው። ፊት ለፊታችን የቤተ መንግስት አጥር እየተሰራ ይገኛል። ፊት ለፊታችን ላይ የሆነ ግንባታ እየተከናወነ ነው። ቤተ መንግስት ውስጥ የአራዊት ስፍራ ወይም ደግሞ ሰፋ ያለ ምናልባት አንድነ ፓርክን የጎበኛችሁ ሰዎች ካላችሁ ወፎቹ እንዳይወጡ ተብሎ ታስቦ የተሰራ ክፍት ቦታ አለና ያ ቦታ በሽቦ የታጠረ ነው። ለዛ እንደ ተጨማሪ ይሆናል ወይም ደግሞ አዲስ እየተሰራ ያለ ነገር አለ ቤተ መንግስቱ ላይ። መረጃውን ማግኘት አልቻልኩኝም። እንደምታዩት ንግድ ባንክ ጎላ ብሎ ይታያል። ፊት ለፊት የቤተ መንግስቱን እየዞርን እንገኛለን ማለት ነው። እዚያ አካባቢ ላይ በጣም ጽዱና ውብ ለእግረኛ ምቹ ከሆኑ መንገዶች ውስጥ አዲስ አበባችን ውስጥ አንዱ እዚህ ጋር ይገኛል ማለት ነው። በዚህ በኩል ወደ ታች በሸራተን አርጋን በፉሏ ወደ ታች ወደ ሜክሲኮ ወደ ሳንጋተራ መሄድ የሚያስችል መንገድ አለ። እሱን መንገድ ትተን አሁንም ቤተ መንግስቱን ያያየን እንሄዳለን። በስተቀኝና በስተግራ 3 መኪኖችን በአንድ ጊዜ ማስተላለፍ የሚችል ምቹ መንገድ አለ። የበስተግራ በኩል የምታዩት የሳይንስ ሙዚየም ይገኛል። ይህንን መረጃ አግኝቼ ለእናንተ ቪዲዮ እስክሰራ ድረስ አልዋሻችሁም፣ በጣም ጓጓለሁ። በጣም ትልቅ ስራ እየተሰራ እንዳለ ገምታለሁ። ዋናው መግቢያ በር በዚህ በኩል ነው። መረጃ እንዳገኘሁኝ ግን ወደ እናንተ ቶሎ የምሰራው ይሆናል ማለት ነው። የእሱን መስሪያ ቤት እንዳለፍን የኢትዮጵያ ካርታ ስራዎች ድርጅትም እዚህ አካባቢ ይገኛል። በስተቀኝ በኩል ደግሞ የተለያዩ ልጆችን ማጫወት የሚያስችሉ ፓርኮች ይገኛሉ። አፍሪካ ፓርክ እንዲሁም ደግሞ አዲስ ፓርክም ሲባል የሰማው ይመስለኛል። የምትመለከቱት በስተግራ በኩል የኢትዮጵያ ውጭ ጉዳይ ሚኒስቴር ዋና መስሪያ ቤት እዚህ አካባቢ ይገኛል። ወደ ታች ቀጥታ ከወረድን ወደ እስጢፋኖስ፣ በስተግራ በኩል ወደ ፉላ፣ በስተቀኝ በኩል ወደ ካሳንቺስ የሚወስደውን መንገድ እናገኛለን። ለዛሬ ያስቃኘኋችሁ መንገድ ከተክለ ሃይማኖት እስከ 4 ኪሎ ቤተ መንግስት ብሎም ወደ ካሳንቺስ የሚወስደውን አሳየኋችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ሁሉ ይብዛለኝ። ባባይቻው